مچنو ملوتو ني سو قدادا يسفاو يني قدادا مچنو ميدفنو متتتاو متتتاو تيتشس ماشي لو تمت واي كرب متت يوني متت تاو تاو لا لك لا نفسه انا اراس تاو سون غاشاس انا تتايني على روح انا ليه غاشاس زي زي زادل ني هاي له باجي كن من لا تاو سوتا ايش انا هدي ريكو تام غراكو ني غفال ካራደ ነኝ መጣልኝ ብራት ብራት ነው መስኮ ለዛ ቆሪ ተጠቀው አዎ ለዛ ተጠቀው ሰላም ነው ጋሻሲ ሁሉ ሰላም በጣም ሰላም ነው ሁሉ ሰላም ያሉ እንኳን መሰለኝም ስመጣኩ አሎ የት ሄዳል ምን መሄድ ያለ እዚህ ውስጥ ገብተው እኮ ያሉ አልመሰለኝም አይ እንዴ ብርድ ዝም ብሎ ይለፍ እንዴ እንደወደቀ የማለፍ ያርገኝ አላሳልፈው ምንም ነገር ተጠንቀቆ አዎ ችግሬን አሳልፋለሁ እንጂ ብርድን አላሳልፈው እነት ነው ሶኮ ጋሻሲ አሎሎ ጋሻሲ ሰላም ነው እግዚአብሔር ይመስገን ሁሉ ሰላም ደህና ነው ሁሉ እኛ ጋር ሁሉ ሰላም ሰላም ነው ሰላም እዛ እየሰራ ሰላም በደንብ እየሰራ ጋሻሲ እሺ ተጠንቅቀን የመጣውን ስራ እየሰራ እኛም የሆነ የሚቀደር ነገር ካለ ጨርቀውን ብረቶች አሉ ወደርሶ ነው እናሳልፍ ወደርሶ ወደ ተባብረን እንሰራ ጋሻሲ እሺ ተው ሰላም ታክ ስራ እንከማብሰል ለከን እነት ነው አሁን እዚህ ጉዳይ አይነት ስራ ይመጣ እነት ምን እንደውም ባለፈው ለደከለ ነበር ድርቅ ያለ ታይዚት የሆነ ልብስ መጥቶ በብረት ነው እንጂ በስፌት አይሆንም ብዬ ላጠለልከው ነበር ግን ሰነፍነ አትሰራ አረ ሰራለሁ ጋሻ አራት ሰራ መፈለገ ነገር ቢመጣኛ እንዴ ስራ ሳጣ እኮ እንጨትና ብረት ራሱ በይዳልኩ ጋሻ ሲ እኮ አንተ ተበይዳልኩ እኮ ምንም ምትለወጠው ምትለወጠው ነገር ጋሻ ሲ የሆነሽ ነገር ላስቸግሩት ሲልስልኝ እና ጋሻሴ ምን መሰሎት የሆነች የጀመርኳ ስራ ነበረች እና ሴትዮዋ ናስቲ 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 እሺ ናና ና ክሯን አስገባል እሺ ጋሻ ቻክሯ ዝምብዬ ነው መለፋየ ለከ ነው ጋሻሴ በጣም እርሶኮ ምን የሚሰሩትን እኮ ካወቁኮ በቃ እንደ እንት ነው እኮ አንተ እኮ እግርህን አይልህ ማይነህ ራሱ እንኳን ይሄን እስቲ በጣም ጠባብ ነች እንዴት አርገው ነው የሰሩትን አይ አውጣው ና ና ና ና ና እሺ ምን አልከኝ ይሄው ገብቷል እኮ ጋሻሴ ገብታለች ይሄው እንዴ ነው አንተ በጊዜ ቤት ማስገባል ምን ሲማስገባል አይ ቀዳዷም እኮ ተበበሽ ጋሻ እሺ ተው እና ጋሻ ሲ ምንድነው የሆነች የተመርኳት ደስ ማይለኝ ነገር እና ሻካ ደስ አይለኝ ሻካ ማያዝ ይቅርታ እኔም ነው ስጋት አለኝ ስትበይድም ሰፈሩን ታያይዘዋለህ የሚል ስጋት አለኝ እና ራስ ማያዝ አረ ጋሻ ሲ ነው ወደ ቁም ነገሩ ስገባ ሴት ይቆማብኛለች ተቀመጣ ምችግር አለ ተቀመጥ አዎ አስቀምጥ እሺ ተቀመጣለሽ ግን ጋሻ ሲ ያቺን ቶክስ ነው ጋሻ እሺ ከዚያስ እና ሴት ይቆማ በለንተ እና ደስ አይለኝ ደስ አይለኝ በቃ እኔ ቀጥተኛ ሰው ነኝ መፈልገው እሺ ለብስ ምንድነው ሲያንተው አረጋሻ ኤጀንሲ ሆነ ምንድነው አረጋሻ ኤጀንሲ ሆነ እኮ በጣም መላካ ብዙ እና ምንድነው ጋሻስ ነጥ ነጥ ነው ማቋታር አዎ እና እንዳትልኝ ቀጥተኛ ሰው ነኝ እኔ ግልጽ ሰው ነኝ ማያዛል እንትን በቃ ቀጥታ ስነግሮት አንዴ አረጋሻ ሲ አንዴ አዳምጡኝ አንዴ ተርተርተውኛ አንዴ እንትን ልበላ ተቆልኝ ተቆልኝ አረቂ ለሶም ጥሩ አይደለም ጠጥቶ አሽከክሩ እንዴ
من ይላል አንተ ጠጥተህ ትሽከረከር የለ እንደ ቀኑ ሙሉ ያጥም ከረኝ በቃ ራሴን መመከር ሰው ስመጣለሁ ችግር የለውም አንካ ታውት ዘር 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 ሳንቲ ምን ይጋለ ጋሻስ እቺ ቶሎ በለ እና ምን ምን ላምጣለት ሌላ እና አንተ በለ አንተ ይዘና በቃ 3 3 ብቻ አዎ እኔ ችግር የለ ገዝቼ ነው ተመጣለሁ በቃ 3 እና ምንድነው እና እኔ ማልቁት እኔ ምራሴ ማረባ ሰው ነኝ በቃ ይዘና 3 እቺ ጋሻስ ቻው ምን አይነት ሰው ነው ደሞ የሚመጣው እረተው እረተው አሰፋተው መጠጥተው ትቼስ መረጋገጫ አለ ለወጣለሁ ተው አንድ ሺህ ከትንላለ ብቻ ሰው እስከ 3000 ብር ድረስ ሰው ቢሰጥም 3000 እንትን ካሉኝ በኋላ ሳንቲሙን ስለ ከሷ እንትን ብዬ ስቀበል ፋ ግን መጠጥ የምጠጣው ለምን እንደሆነ ታውቃለህ ይኸው ሻሲ ለምንድን ነው ግን ሶስት ሺህ ብር ነው ያልከው በቃ 3000 ጥሩን ከሰጡኝ እኔ ቃውንም ሳስረክበው የደስደስም የፍንጠርም ቃውን እንትን ቀብዱን ለይሰጥ እንዴት ማን አይመልስ ተታየኛል እኮ ግን ማንነት ግራ ገባኝ ማን ጋሻ ሳይቀያይሩብኝ አሁን እያወራሁለት ነበር እና ሳንቲሙ እና አትበለኝ ማን አለ እሺ አያለው እኮ አፈኑን እኮ በጣም ምናምን እኮ አያለው እኛ ሰፈር እኔ ግራ ገባኝ እኮ እኛ ስፍር በዚህ ዘመን 3000 ብድር የሚጠይቃለ በርቀት ልክ ነው ግን ባልመለስ ኖሮ እኔ እርሱ ፊት አልቀርም የፈለገ ቢመጣ እና አሁን አንተ ተጠቀሙ ኧረ ተጠቀሙ እርሱ አለምን ተጠቀሙ እርሱ ተጠቀሙ አጭን ይወዳል እርሱ ተጠቀሙ ችግር የለውም ጋሻ 3000 ብር ይሻላል ያ 5000 እኮ በጣም እንዴ ጋሻ ሲል በቃ ሻንጣ ቤታል እዚህ ወራ ስክርማ ግድ ነው ጋሻ ለምንድነው ሳንቲም ሲወሰድ ማንንም ሰው ሳንቲም ቆሰደ በኋላ ላይመልስም ይመልስም ይችላል ያን ነገር ለምስክር ነው አሁን ምን ታረጋለ መሰለ ወረቀቱን እዚህ ግጥም አርገን እንጽፋለን ግጥም አርገን ምሳራሱ ጋር ብዞታለሁ ግጥም አርገን ምሳችንን ከበላን በኋላ በሰጥም ሳንቲም መጠጦትንም ዛሬ እኔ እንትንላለሁ አንተስ ገብገብ ይሰጣል ወረቀት ይመጣና ግጥም አርገን ፈርመን ያቺ ወረቀት ይዘ እዚች ቀበሌ ትሄዳለች ቀበሌ ባይኖርም ራሱ ማለት ነው እዚህኛው ታችኛው የሚጽፋሉ እነሱ ጋር ጽፈን እንትንላ ቀበሌ አሁን 5 ሆናችሁ 6 ሆናችሁ ተደራጃችሁ 5000 ብር 5 ወር ቢፈጅ ነው ገፋ ቢል ይሰጧችኋል ወዲያው 5 ወር ካልፈጀም 3 ወር ውስጥ ይሰጧችኋል እኔ ይው የእውነቴን ነው የምነግር 3 ወር ድረስ ተዋት ሴትዮዋን ተቆምሽ ተቆም አረበደም ባርክ ግጥም አርጌላለሁ ካምባላ ግጥም ስካውን ያሸማቀ በቃ ሂድ ያው ቀበሌ ነገር ያና ቀይ እና ጋሻ ሳይሰጥ እና ትበለኛ እና አላለሁ ቁጭ ብዬ ስካውን እዚህ ጋር ተቆልጬ እና ምናምን ሲከታ ሲተባበቁኛል ነበር እና እንዳትል አላለሁ እኔ እና ከባለቤቶት ጋርና ከርሶ ጋርና ከራስዎት ጋር እና ትበላለህ እና ትበል እንደውም ከፈለጉ ሴትዮዋ ራሱ እናኑ ነው